ሰላም ጤና ይስጥልን ክቡራን ተመልካቾቻችን ከፕራይም ሚዲያ ዛሬ ቆይታ ማናደርገው ከዶክተር መንግስቱ አሰፋ ጋር ነው። አሁን በሽታው ባለም ላይ ምን ይመስላል? በ80 እስከ 85% የሚሆኑ በሽተኞች ወይ ቀላል ምልክት ነው የሚያሳዩት ወይ ምንም ምልክት አያሳዩ። ይሄ የእድሜ ልዩነት የሚባለው ነገር ብዙም ጊዜ ይነሳል። አንዳንዴ ደግሞ ሰዎች ሲሞቱ ስናይ አሁን የሚሞቱትን ሰዎች በሽታው ተያዙ ምንላቸው ሰዎች ከገና ህፃናት ጀምሮ እስከ አረጁ ድረስ ነው። ይሄ ማለት ግን ህፃናትን አጥቅቶ ገለዋል ወጣቶች ሞተውበታል። ከዚህ በሽታ አገግመው ወይም ደግሞ በተቻለ መጠን የሞት መጠኑ ቀንሶ መትረፍ እንችል ዘንድ ምናልባት እስቲ የሚታይ ክፍተት ካለ መስተካከል አለበት የምትለው ነገር ካለ ጥንቃቄ ማናረግ ከሆነ አሁንም የስጋት ቀናችን የስጋት ሌሊቶቻችን ያለፉ አይነት ነገር አይደለም። ኮሮና ቫይረስ በባህሪው በጣም ብዙ ሰዎችን በአንድ ጊዜ መያዝ የሚችል በሽታ ነው። የአገራችን የጤና ጥበቃ ሚኒስቴርም አገልግሎት ላይ ያውላለሁ ያለ ወይም ደግሞ ኮሮና ቫይረስን ያድናል ወይም ደግሞ ነፍስ አድን ነው ተብሎ የሚወራለት መድኃኒት አለና መድኃኒት ተገኘ፣ እዚህ አካባቢ ምርምር ተጀመረ፣ እዚህ አካባቢ እንደዚህ ተደረገ ይባላል። አወራን እንላለን እንጂ ሶሳይቲ ውስጥ እውቀቱ የኮሮና ቫይረስ ራሱ ያህል ተሰራጭቷል ወይ ብለህ ብትጠይቅ ያን ያህል አይደለም። Thank you.